ሼፍ ዮሐንስ የትዳር አጋሩን አገኘ። ወይኔ አገኘ። ያው ሙሉ ቪዲዮን ማየት ከፈለጋችሁ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁ እንዳታቋርጡ። ሙሉ ቪዲዮንና አብሮ የተነሱትን ፎቶዎች ከኛ ጋር በመሆን ይከታተሉ። አብሮነታችሁ አይለይ። ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ እንደተለመደው አዲስ አስደሳችና አሪፍ ዜና ነው ይዤላችሁ የመጣሁት። ምክንያቱም ያው እንግዲህ አንድ የምታውቁት ሰው ትዳር ሊይዝ ነው። በመግቢያ ወይም በቴምፕሌቱ ላይ እንዳልኳችሁ ሼፍ ዮሐንስ ሊያገባ ነው እና እንኳን ደስ ያለ ብለናል። ያው ሼፍ ዮሐንስ እንግዲህ በተለያዩ የቴሌቪዥን ፕሮግራሞች ላይ ታውቁታላችሁ፣ ቃና ላይ እና ኢቢኤስ ላይ ማለት ነው። ኢቢኤስ ላይ በፊት ሼፍ የምግብ አሰራር ምናምን ያሳይ ነበረ። ከዛ በኋላ ደግሞ ወደ ቃና በመሄድ የተለያዩ ቦታዎችን በማስጎብኘት ምናምን ልክ እንደ ቭሎግ ነገር እየሰራ የሚያቀርብ ሰው ነው። ኢትዮጵያ ውስጥ አሉ ከሚባሉ ሼፎችም ውጭ ሀገር ሄዶ የተማረ ብዙ ማድረግ ያለው እና ትልቅ በሶሻል ሚዲያ ላይ ታዋቂ የሆነ ሰው ነው። የተለያየ አይነት ኢንተርቴይንመንቶች ላይ ወይም ደግሞ ፕሮዳክሽኖችን ማስተዋወቅ ላይ ይሰራል። በጣም አሪፍ እና ታዋቂ ሰው ነው ብዬ አስባለሁ። እና አሁን እንደደረሰ መረጃ ከሆነ እንግዲህ ሼፍ ዮሐንስ ሄርሜልን ሊያገባ ነው። ሄርሜል ደግሞ ማለት ኢንስታግራም ስሟ ሄርሜል ነው፣ ወይም ደግሞ ኢንስታግራም ላይ ታቋታላችሁ። ኢንስታግራም ላይ የተለያዩ ፎቶዎችን ማለት ወጣ ያሉ ፎቶዎች ወይም ደግሞ የሚያምሩ ልክ እንደ ውጭ ሀገር ሞዴሎች የሚያምሩ ፎቶዎችን በመስራት በመልቀቅ ትታወቃለች። እና እንግዲህ እሷም ከሱ ጋር ልትጋባ ነው ማለት ነው። እንግዲህ እንደተመለከትነው ሰሞኑን በጣም ብዙ ፎቶዎችን ሲለቁ ነበረ አብሮ እየተነሱ ማለት ነው። እና ሼፍ ዮሐንስ ደግሞ እሷን ለትዳር እንደጠየቃት መረጃ ደርሶናል። እንግዲህ እንኳን ደስ ያላችሁ ነው ማለት የምንፈልገው። እንግዲህ ያው ምንድነው የሚባለው እንደተለመደው ሁሌም ሰው ሲያገባ እልል የምንለው እና ዛሬም እልል ብለናል። ባለፈው በሰራነው ቪዲዮ ላይ ሰላምና ሀሁ ሊጋቡ እንደሆነ አውርተን ነበረ። የእሱን ደግሞ ቀጣይ ክፍል ወይም ደግሞ ትክክለኛ መረጃ ደግሞ አሁን ለቀዋል። ስለዛ መረጃ ደግሞ ሌላ ቪዲዮ ይዘላችሁ እንመጣለን። የሄርሜልና የሼፍ ዮሐንስን ግን እንኳን ደስ ያላችሁ እያልን ወደ በኋላ አብሮ የተነሱትን ፎቶዎች ለቅላችኋለሁ። ሙሉ ቪዲዮ ማየት እንዳታቋርጡ። በትዳራቸው ወይም ደግሞ አሁን ሊይዙት ባሰቡት ትዳር ላይ ፍላጎት እንዳላቸውና ደስተኛ እንደሆኑ በጣም ከፊታቸውና ከነሱ ተረድተናል። ሼፍ ዮሐንስንም እንኳን ደስ ያለ ማለት እንፈልጋለን። ሄርሜልንም እንኳን ደስ ያለሽ። ምክንያቱም ያው ሁለቱም ሶሻል ሚዲያ ላይ የሚታወቁ ሰዎች ናቸው። ሄርሜልን በብዛት ክሊፖች ላይም ታቋታላችሁ እና ለሁለቱም እንግዲህ መልካም የትዳር ዘመን እየተመኘን አብሮ የተነሷቸውን ፎቶዎች እንድታዩ ጋብዛችኋለሁ። ሰብስክራይብ ማድረጋችሁን ቻናሌን ፎሎ ማድረጋችሁን እንዳታቋርጡ። አዲስ ከሆናችሁ አፍሮ ፕሮዳክሽን እንባላለን፣ ሰብስክራይብ አድርጉ። ነበር ለነበራችሁ ደግሞ ኮሜንታችሁን መጻፍ እንዳታቋርጡ። ለሄርሜልና ለዮሐንስ ደግሞ ኮሜንታችሁ ወይም ደግሞ ያላችሁን አስተያየት ጻፉላቸው። ያው በእኛ በኩል ይደርሳችኋል። እንዲያጋጥማችሁ የምትፈልጉት አዲስ ነገር ካለ ስለነሱ መስማት የምትፈልጉትም ነገር ካለ ደግሞ ለኔ ጻፉልኝ፣ መልስ ይዤላችሁ እመጣለሁ። እንግዲህ የነሱን ደስታ የኛ ደስታ ነው። እንኳን ደስ ያላችሁ ብያለሁ። ያላችሁን አስተያየት ኮሜንት ከታች ጻፉልኝ፣ መልስ ይዤላችሁ እመጣለሁ ለኮሜንታችሁ። አፍሮ ፕሮዳክሽን ሰላም ናብዛለሁ።